ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንደ ሁልጊዜው ምርጥ በልታችሁ ማጠግቡት ለግብዣና ለተለያዩ ኦኬዥኖችም በቀላሉ ሰርታችሁ ልታቀርቡት የምትችሉትን የዶሮ ስጋ ቆንጆ አድርጌ ቀመሜና ከሽንኩርትና ከትልልቁ የማያቃጥለው ቃሪያ ጋር በኦቨን ምርጥ አድርጌ አብስዬ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። መጀመሪያ ቀመሞቹን በአንድ ላይ በቡና መፍጫ ፈጭቼ አዘጋጃቸዋለሁ። ካዘጋጀኋቸው 5 አይነት ቅመሞች ከእያንዳንዳቸው አንዳንድ የሻይ ማንኪያ ነው የምጠቀመው። ነጭ ሽንኩርቱን አልፈጨውም፣ መጨረሻ ላይ በኋላ አስገባዋለሁ። አንድ የሻይ ማንኪያ ደረቅ የጦስኝ ቅጠል፣ አንድ የሻይ ማንኪያ ኦሬጋኖ፣ አንድ የሻይ ማንኪያ ሰላንችሮ፣ አንድ የሻይ ማንኪያ ቁንዶ በርበሬ እና አንድ ከግማሽ የሻይ ማንኪያ ደረቅ የመጥበሻ ቅጠል አድርጌ በቡና መፍጫ ድቅቅ አድርጌ ፈጫቸዋለሁ። ዋናው የፈጨሁበት ምክንያት የመጥበሻ ቅጠሉ ትልልቅ ስለሆነና የዶሮ ስጋ ላይ ፍጥጥ ብሎ እንዳይታይ ለዛ ብዬ ነው። ሁሉንም በአንድ ላይ ፈጭቼ አዘጋጀኋቸው። እናንተ ከፈለጋችሁ ቅመሞቹን ሳትፈጩ መጠቀምም ትችላላችሁ። ቅመሞቹን ድቅቅ አድርጌ ፈጭቻቸዋለሁ። ለማቀላቀያ ጎድጓዳ ሳህን አዘጋጅቻለሁ። የፈጨውትን ቅመም ሳህን ውስጥ አደርጋለሁ። አንድ የሻይ ማንኪያ ደረቅ የነጭ ሽንኩርት፣ ፐርስሊና ጨው መልበት አደርጋለሁ። አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ በርበሬ አስገብቻለሁ። በጣም ይቅርታ በርበሬውና ጨውን ሳስገባ ቪዲዮ አልቀረጽኩትም። ቅመሞቹ ላይ አንድ ሾርባ ማንኪያ የሚሆን ሶያ ሶስና አንድ ሾርባ ማንኪያ ዘይት አስገብቻ አዋህድና ያዋሃድኳቸውን ቅመሞች ወደ ጎን አድርጌ 700 ግራም አጥንት የሌለው የዶሮ ስጋ አጥቤ አዘጋጅቻለሁ። ተለቅ ተለቅ አድርጌ ከትፋቸዋለሁ። የዶሮን ስጋ በዚህ መልኩ ተለቅ ተለቅ አድርጌ ከተፈዋለሁ። ቀመም ያዘጋጀሁት ውህድ ውስጥ አስገባና በደንብ አቀላቅዬ ሽንኩርቱንና ቃሪያዎቹን ከትፌስ ካዘጋጅ ከድኛ አስቀምጣለሁ። በዛውም ቅመሞቹ በደንብ ተዋህደው ይብላሉልናል። አንድ ትልቅ ቀይ ሽንኩርትና 2 የማያቃጥለው የፈረንጅ ቃሪያ ልጬና አጥቤ አዘጋጃለሁ። ሽንኩርቱን ልጬና ቃሪያዎቹን አጥቤ አዘጋጅቻቸዋለሁ። ተለቅ ተለቅ አድርጌ ከትፌ እነሱንም ለብቻ ቀመማቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሽንኩርቱና ቃሪያው ላይ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ የሚሆን ዘይት ነው ማደርገው። ትንሽ ቁንዶ በርበሬ፣ ሌላ ቅመም አልጠቀምም። የዶሮ ስጋ ብዙ ቅመም ስላለው እዚህ ቅመም እንዳይበዛ ብዙ ቅመሞችን አልጠቀምም። በእጄ በደንብ አቀላቅላቸዋለሁ። የዶሮን ስጋውንና ሽንኩርቱን ቃሪያውን በዚህ መልኩ ቀመም ያዘጋጀቻቸዋለሁ። ተለቅ ባለ ስቴክኒ ከእያንዳንዳቸው ከዶሮ ስጋው ከሽንኩርቱም ከቃሪያውም ያደረኩ ስቴክኒ ላይ የሰኳቸው ለመጥበስ አዘጋጃቸዋለሁ። እኔ በኦቨን ነው ማበስለው። በመጥበሻ በኤር ፍራየርና ግሪልም አድርጋችሁ ማብሰልም ትችላላችሁ። በመጥበሻ ስትጠብሱ እሳቱን ከፍ አድርጋችሁና ስቴኪኒው ከመጥበሻው በላይ ከሆነ ስቴኪኒውን ቆርጣችሁ ቀንሳችሁ አገላብጣችሁ መጥበስ ነው። ሌላ ጊዜ በመጥበሻ ጠብሼ ደግሞ ይዤላችሁ ቀርባለሁ።
የዶሮ ስጋውን ሽንኩርቱንና ቃሪያውን በዚህ መልኩ ስቴክኔ ላይ ሰክቻ አዘጋጅቻቸዋለሁ። ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቀት አዘጋጅቻቸዋለሁ። ስጋውን አስገብቼ ኦቨኔ 425 ፋራናይት አድርጌ ለ30 ደቂቃ አብስለዋለሁ። ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ብስል ብሏል። ከዚህ በላይ ድርቅ እንዲል ከፈለጋችሁ ተጨማሪ 5 ወይም 10 ደቂቃ ጨምራችሁ አብስሉት። ሳቀርብ ከላይ ፍሬሽ ፐርስሊ ድቅቅ አድርጌ ከትፌ ነስንሼበታለሁ። በጣም ልዩ የሆነው ሽታው ጣዕሙ በጣም ነው ደስ የሚለው። እኛ በዚህ መልኩ በቂጣ ለራት ተመግበናል። በሩዝም በጣም ቆንጆ ነው፣ ሰርታችሁ ሞክሩት፣ በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።